ከስማረ አንተስ ካስማረ አንተም ካስማረ አዎ ታውቃላችሁ እንዴ አላውቃት እሺ አንተ በፊዚ መታል አመጣ ገና ዛሬ አዲስ አዎ ገና ዛሬ አዲስ ዛሬ መቼ ነው የምትመለሰው አርብ አርብ እኔ ዛሬ ጸልያለሁ አሜን የሚያሳርፍ አባት የሚያሳርፍ እናት የሚያሳርፍ ወንድም የሚያሳርፍ እህት የሚያሳርፍ ትዳር የለም አንተ በሁሉ ትጨነቃለህ አሁን አንተ በጣም ጤነኛ ነበርክ ትላንትና በጣም የምትዋደዱ ከዚህ በትዳር ማጥና አሁን ያለው ጉዳይ ሁሉ ቦታ ለቋል በጭቁ ዘና ያለው ነገር ሁሉ ሄዷል አዎ በላ ትዳር ልክ አይደለም ሰላም አይደለም አሁን አንተ ከምንም በላይ ማን ነው አሁን ለመጣው ለበሽታ መነሻው ምንድነው በጣም ሁሉ ተጨነቃለህ ትዳሪ እንዳይፈርስ አንተ ብዙ ሙከራ አድርገሃል ግን አልቻልክም አሁን በስተኛ ሆነሃል እግዚአብሔር እንዲያለ ከበስታ ፈውሻለሁ አለ አሜን አሁን ያንተ ትልቁ ስጋት ማነው ስለ ትዳሪ ማለት ስለ ኑሮ አይደለም ዛሬ ማታ ከዚህ በሽታ ካልተፈወስኩ ብለህ መጣህ አላማ ይሄ በሽታ አይደለም አዎ ቢያለሁ እስቲ እኔ ብልሲ በሽታ እኔ ብልቼ ወደ እኔ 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 ስኳር በሽታ ስኳር በሽታ ይበቀላለሁ ይበቀላለሁ ምን ነው የሚያምክ በስኳር ተፈወስ አሜን ሰይ እስቲ ጭብጨባ ይሰማ ሃሌሉያ ጭብ መስክላ መስክለ መስጠቀብኩና በመስጋና ላይ ሌላ መስጋና ኢየሱስ ደስ ይበለው በመስጋና እስሙን እስቲ በጭብጨባ ከኔ ጋር በሉት መስክላ መስክለ መስጠቀብኩና በመስጋና ላይ ሌላ መስጋና ኢየሱስ ደስ ይበለው በመስጋና እስሙን ሳላሳሳው ነቢ መሆነን ታመናለህ? ታመናለህ? በጣም ነቢ መሆነን? አዎ። እሺ እኔ የሆነ ጉዳይ ባዘ ታደርጋለህ? አረጋለሁ። ታደርጋለህ? አሁንት በድንቅ በታምራት በኃይል በክብር እኔ አንተን አኖራለሁ። አሜን። ነቀምት ይቅርብ አዲስ አበባ ግባ ተብለሃል። አሜን። ምን አልኩ? ነቀምት ይቅርብ አዲስ አበባ ግባ። አንተ የት ነው አገሬ? ነቀምት አዲስ አበባ ግባሽ። አሜን። Hallelujah. ዛሬ አንተ ወርዚ ቦታ እየመጣ እግዚአብሔር ሆይ እባክህ ዛሬ ብቻ አንተ አስበህ ብለህ መጣህ። በደም ጸልየ ማነው መቼም ዛሬ ጌታ ካላገኘ ብለህ መጣህ። እኔ ልክ እዚህ ተንጽገና ወርዛ ሲሄድ ማነው አንተ ጋር ወደ ጉባኤ እየመጣ ነበር። እግዚአብሔር እንደ ያለ ልጅ ሆይ መዝገብ ሁሉ እኔ ቀይራለሁ። አሜን። በሽታን ሀዘናትን አገኘም። አሜን። ሐኪም ቤት ሄደ ነበር? ምን? ሐኪም ቤት አጅ ነበር። አሁን እዛ ሄደ ነው? የባንኮች ነበርኩ። አሁን መጣሁ። አሁን አይመጣው? ከሐኪም ቤት ቶሎ ብለ ዋስጠኝ። ዋይ ዘና ቶሎ ብለ ሰይ ወላን ጀበ ወላን ሊስወላን ሁን ማከቱ ባየረጫ ዲዴዴ ዲዴዴ ከስቆ ይተታ ገናብ ደስ ይብዶጋና Hallelujah. የራስ ዋይ ዘና ማለት እኔ ዋ ቢስ ደክ ራሳችን ዋይ እንዳሰጡ ዋይ እንዳሰጡ የራሳችን ካለው የራሱ ያልዘን እዚህ በቃላ አውጣለሁ ማለት እንዳይቀፈው ብዬ ነው። እኔ ላንቺ ስለ ልጅሽ ሃሌሉያ ብዙ ምስጋና ሽወትሽ መልካም ይሁን ኑሮሽ መልካም ይሁን ትዳርሽ መልካም ይሁን አገኝሽ በብዙ ያስብሽ እርግጠኛ ሆኜ እናገራለሁ በመጎስ ትቆሚያለሽ አንዴም አይበላሽ ዛሬ ቃል አውጥቻለሁ ልክ እንደዚህ ውሃ የምታይ ምንጭ ባችሁ ሲቀመጥ በጌታ በኢየሱስ ስም አይሰራም
ጠብቀው ጌታ ድንገት ይመጣል ድንገት ይመጣል ኢየሱስ ድንገት ይመጣል ሁሉን ይለውጣል ጠብቀው ጌታ አሁንም መጥቷል አሁንም መጥቷል ኢየሱስ አሁንም መጥቷል ሁሉን ይለውጣል እሱን ብዬ የመጨንቀት እርሱን ብዬ ይችላል ከዛሬ ቀን ጀምሮ በጌታ በኢየሱስ ማይቢ አንተ ሰምተኩና ላቅም ዛሬ የሰማነው ቃል የሰማችሁ መረጃ አለ ግን አንተ ኢሜል ብቻ ነው ያለው ጌታ አሜን አንተ ኢሜል አሜን ይህ ንጹህ ውሃ ነው ይህን ውሃ ፈውሻለሁ አሜን ሳምንት መጥቶ ትመሰክራለህ አሜን ያስ እንደገና ለአንተ ምስጋና እንደገና ሁሉ እንደገና ከኔ አንደበት እንደገና ይውጣ ባርኮት እሺ ጂካ ፈረሳ ኢዲያክስ ወደ ለጂ ምን ማለትሽ ነው እኔ አልችልም አንተ ትችላለህ አሜን አትይማ እኔ አልችልም አንተ ትችላለህ እኔ ደካማ ነኝ በዚህ አመት ሰይጣን ሊገል ያስባል ያውሌ በዚህ አመት አንተ ብዙ እንደዚህ ከአደጋ አንተ አመልጣ የመጣ ሰው ነህ አዎ ከብዙ አደጋ አመልጣሃል አዎ እኔ አሁንም ሳየው ሰይጣን ማለት ነው በህይወቴ መጥፎ አባት ሁሉ ያዘጋጀው ጌታ ገንዲ ያለ ልክ ያውል አንተ እንደዚህ ሸፍነው ያለው ጥላሸት ነገር ካንተ ሲነሳ ነው ማየው አሜን እግዚአብሔር ሊብሎኛል ክፋት አያገኘም አሜን አባት ቀየረኩልህ ሰላም አድግ ያለም ጨለማ አያገኘም አሜን ብሮች ይከፈቱ ይከፈቱ ተዘጋግቶኛል ስበሩጫ ውጣ እንደዚህ ዝም ብለ ውጣ በሩጫ እንታ ጥብጣባ ሰብለት ለጌታ አዎ እንዳይነ በሌናው እንዳይነ በሌናው እንዳይነ በሌን ትጠብቀናል አዎ እንዳይነ በሌን አሜን ነው ወይ እኔ አንተ በዚህ ሂድ ሲላም አሁን የከለከለ ሰው አለ ማንንም አልከለከለም አይደለም በዚህ አሁን ልክ እንደዚህ ማና እስከ ዛሬ ተከለከልከው ቦታ ከዚህ በኋላ ማየት ይችላል አሜን ማየት ይችላል አሜን ራሱ ጌታ እንዲህ አለ ከዚህ በኋላ ይሁን ይልብልሃል አሜን አሜን ሆኖልሃል ሜላሽታ ኩረዝነት ከማማሳፍ ለኩረዝነት አንድ ሰው ለጌታ ክብር ያመጣል ዚጋስቲ ግባንዳቸው ና አንዳቸው በዚህ በኩል ኮሚስ ያለ እንዴት ነሽ ሁሉ ሰላም ሰላም በእናንተ ቤት ውስጥ አለን የኢብሊስ መንፈስ አው ያበደ ሰዎች አበደች አው እሷ ብቻ አይደለችም አንቺ ራስሽ ማነው ከወር ከስድስት ቀን በኋላ ልታብጂ ነበር ባንቺ ላይ ማተመ ቀን ማታ አንቺ አያስተኛሽም ትጨነቂያለሽ ታለቅሻለሽ ሰላም የለሽም አሁን ዛሬ ጌታ እንዴ ነው ያለኝ ከቤታችሁ አለ ይሄንን መንፈስ መትቻለሁ አለ አሜን እስኪ ከዛሬ ጀምሮ በዚህ በእኛ ቤት አይሰራም እኔም ይፈወሳለሁ ኢቨን ትፈወሳለች አሁን ሰው የት ናት አስመራ አንቺ ከዛ መተሽ ነው አው ከአስመራ ነኝ ያው ልጅ ጌታ እንዲያልዛ ከዛሬ ጀምሮ ማነው በህይወትሽ ያው ልጅ በስጋ በነፍስ ዛሬ ትፈወሻለች አሜን ለታችስ ለማሰ እሱ ይሄነው የኔ ጌታ ይሄነው አምላኬ የምለው ይሄነው ደግቸር ያልኩት እግዚአብሔር አንየ ወደኩት ይሄነው የኔ ጌታ ይሄነው አምላኬ የምለው ይሄነው ደግቸር ያልኩት እግዚአብሔር አንየ ወደኩት አላማ በኔ ላይ ፍቅር ነው መልካም ነው በጎ ነው ሐሳብ አንተ የምታውቀው አንተ የምታውቀው አላማ በኔ ላይ ፍቅር ነው ደግ ነው ቆንጆ ነው
ሐሳቡ አንተ የምታውቀው እለታጅ ጀባች ሰመሰ መንገደን አልሰተን ወደ ኋላ አትፈልም ጉልበት እንዲላላ ክርመው ድንቅ ነው ቆንጆ ነው አምላክ ነው የሆነው መንገደን አልሰተን ወደ ኋላ ጌታ መልካም ነው። እኔ ምልሽ እንዴት ነሽ? እስኪ ያውልሽ እርግጠኛው ነኝ እናገራለሁ ከዛሬ ቀን ጀምሮ ሰላምሽ ሙሉ ይመለሳል። አሜን። እኔ ግን የሰማው ጉዳይ ልንገርሽ በነፍስም እንደምትፈወሺ በስጋም እንደምትፈወሺ አልፈልግም ብለሽ ማነው አንቺ ከዚህ ወጥተሽ እዚህ ቦታ ብትጀረስ ማነው የማይቀር ነገር ብትሆን ባንቺ ህይወት አንቺ በጌታ ሆነሽ ጌታ ታገለግያለሽ። አሜን። በእናንተ ቤት ያለው መንፈስ አለለም መንፈሱ ዛሬ ይመጣል አንቺ ትቀበያለሽ ጸጋው ያገኝሻል። ደሞ አንቺ ዛሬ እንዲህ ብለሻል ዛሬ ይሄ ነቢ የሚባለው ሰውዬ መጥቶ ካልጸለይልኝ ብለሻል። በፊት መተሽ ታገለሽ ከዚህ በፊት መተሽ ታገለሽ አሁን ነው የመጣሁት። ገና አዲስ ነሽ? አዎ መተሽ ታገኝ አሁን ነው የመጣሁት ከአስመራ። ከአስመራ ዛሬ መተሻል? ከዛሬ ማታ ጀምሮ ካንቺ ላይ ያለው የተኛው በሽታ አንስቻለሁ። አዎ እህትሽ ምንም አትወ ተፈወሳለች አሁን ሰላም ሙሉ ይመለስ። አንቺ በጣም ነው የሚታመመው ማይ እህትሽ አባቴ አባትሽ ነይ ለሀገር ጭምር ያሚያገኝ ቆይ ምንድን ነው ይሁድሽ ልጅ የለም አከይተ አሜን ያንን ጦሶ ጦሶ አትሉማ ጦሶ አሁን ልጅ የለም እዚጋ የለም ምንም የለም ምንም የለም ዛሬ ልጸልይልሽ ቀጣይ አምሮብሽ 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 እኔ ትልቁ ነኝ ታቃላችሁ ያየው ነገር ከአንድ ወር ከማን በኋላ ማነው እሷ እብዶና ጻልቋን ጥላስ ተወጣ ያየው ዛሬ ግን ጌታ እንዲህ አለ ይሄንን መንፈስ ከቤታችሁ መጥቻለሁ አለ። አሜን። በኢየሱስም ሆነልሽ። አሜን። አንቺ ዛሬ ወደዚህ ቸርች የመጣሽው ማነው ጌታን ለመቀበል ጨምሩ ነው ወይስ እንድጸልይልሽ ነው? በሁለቱም ነው። እጅሽን ከፍ አድርጊ ወጣ ከፍ አድርጊ ወለት እጅሽ እግዚአብሔር ወይ እግዚአብሔር ስሜ ይባረክ እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ። ወደ አንተ መጥቻለሁ። ከዛሬ ጀምሮ ዓለምን ክጄአለሁ። ዓለምን ሲጋንም ክጄአለሁ። ሰይጣንም ክጄአለሁ። በቤቴ እኖራለሁ። ኃጢአትን ሁሉ በልጅ በኢየሱስ በኩል ይቅር በለኝ። አዲስ አድርገኝ። ስሜንም በሕይወት መዝገብ መዝግብልኝ። በጌታ በኢየሱስ በዚህ አሜን በዚህ አሜን። ወስረታችሁ ሰማ ሃሌሉያ አይደለህ ሰዎች እንደሚሉ አይደለህ ጌታዬ እንደሚረነህ ለከ እንደቃለ አባቴ ቃል እንደሚረነህ ለከ እንደቃለ አምላኬ ቃል እንደሚረነህ ለከ እንደቃለ አይደለህ ሰዎች እንደሚሉ አይደለህ ብዙዎች እንደሚናገሩ አይደለህ ሁኔታ እንደሚያወራ አይደለህ። እኔ ምልሽ አቤት እያ አንቺ ዋናው በጌታ በኢየሱስ ይሄን ዋፋ ወሽያለሁ። አሜን። ያው ልጅ አሁን ውሃ ነው አሁን ውሃ አይደለም። አሜን። ወሶ ዋን አሁን ውሃ ነው አሁን ከውሃ ያለፈ ነው። ሰላም አድርጌያለሁ። ቆይ ምን ይሁንልሽ? ሰላም ሁሉ ነገር ለማን ለቤተሰቦቼ ሙሉ ልጆቼም ለኔማው ጤናዬ ልጆቼ ላንቺም ለይቶችም ለልጆቼ ሀ አው እሺ አንቺ አሁን እኔ ላንቺ ስጸልሽ አሁን መታረሽ ላንቺ አይደለም ለይትሽ ነው አይደል ለይትሽ ለቴም ለልጆቼ ትጨነቂያለሽ አሁን ሰይጣናስ እዛ አስመራ ዳዲዬ እኔ አንድ ቃል አውጣለሁ አንቺ እዚህ ቦታ አለሽ በጌታ በኢየሱስ ስም አዘባት ሞትም አሜን አሜን ማናስማ አዘብ አሪያ አትሞትም እስቲ ለዚህ ጌታ ለምታችሁ ይሰማ ሃሌሉያ ጮክባችሁ ይሰማ አባቴ ከነጋነሽ እናቴ አዝመራ የምትባል ሴት ታቂያለሽ አሴ ነኝ እግዚአብሔር አፍርሻለሁ ይልሻል አሜን
አሜን። እስቲ አንድ ሰው ጮሆ ፈረሰ ይበል እስቲ። ምንድነው ዛሬ? እስቲ ጮውና ፈረሰ ይበል እስቲ። ፈረሰ። መፍዙዝ ወይ መደንዙዝ ወጋው። ይሄን ፈውሻለሁ። ሰላም አድርጌያለሁ። አዋጅ ይቀየረ። ሆኖልሻል። ተባረከሻል። በሰላም ግቢ። ማቻታ ኮረዜና